ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ የአፍሬንጅ አዘገጃጀት ነው ማሳያችሁ። በጣም ቆንጆ የሚጣፍጥ እንደዚህ አድርገን አሳምረን ዛሬ እንሰራዋለን። በጣም ቆንጆ ነው። ያው በጣም ደስ የሚል ጣፋጭ የሆነ የአፍሬንጅ አዘገጃጀት ነው ዛሬ የምናዘጋጀው። በጣም ነው የምትወዱት። ጥሩ አድርገን እናዘጋጀዋለን። ጥሩ አድርገን ቀምመን ማለት ነው ለብዙ ነገር መገልገል የምንችለው የአፍሬንጅ አይነት ነው። ለትኩስ እንጀራ እንዲሁም ደግሞ ለጥሬ ስጋ በቅቤ ለውሰን ለአነባበሮ እንዲሁም ለተለያየ ነገር መጠቀም የምንችለው ከሚጥሚጣ ያልተናነሰ ጣዕም፣ ቆንጆ ጣዕም ያለው ቆንጆ አፍሬንጅ እናዘጋጃለን ዛሬ። በብዛት ግን በሀገራችን የተለመደው ያው ትኩስ እንጀራ በዚህ ስንበላ በጣም ቆንጆ ነው። ግን በቃ ዛሬ ደግሞ እኛ ቆንጆ አድርገን እናዘጋጀዋለን። በጣም ነው የምትወዱት። ይሄን ነው ዛሬ የምናዘጋጀው። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁል ጊዜ የምታበረታቱኝ ዩቲዩበር ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው ስለምትደግፉኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሼር እያደረጋችሁ ኮሜንት እየሰጣችሁ ላይክ እያደረጋችሁ ቻናሌን ስለምትደግፉልኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ። አሁን ወደ ስራው እንለፍ። አሁን እዚህ ጋር ለአፍሬንጃችን የሚያገለግለን ኮረሪማ፣ ነጭ አዝሙድና እንዲሁም ደግሞ ጨው አምጥቻለሁ። ያው በተለምዶ የሚገቡት እነዚህ ናቸው፣ ግን እናንተ ከፈለጋችሁ ደግሞ ከዚህም በበለጠ ደግሞ ባለፈው አሁን ሚጥሚጣ ሳዘጋጅ መከለሻ ጨምሬ ነበር እና የተወሰነ ትንሽ መከለሻን ብትጨምሩበትም ቃናውን ቆንጆ ነው የሚያደርገው። እና የተወሰነ ደግሞ እዚህ ጋር ደግሞ የበርበሬ ፍሬ ነው ያመጣሁት። ያው በበርበሬ ፍሬ ነው የሚዘጋጀው አይደለ አፍሬንጅ። እና ይሄኛው አሁን በደንብ ተለቅሞ ታጥቦ ደርቆ ነው የመጣው። ያው ሲናመጣው በርበሬ አንዳንድ ጊዜ ቆሻሻ ስለሚኖረው ጥንቃቄ በደንብ ይፈልጋል፣ ጽድት ማለት አለበት። እና እንጂ ይሄ አሁን የበርበሬው ፍሬ ነው እና እነሱን አድርገን ደግሞ እንጠቀማለን። ያው እዚህ ጋር ልኬት ያልሰጠሁት ለዚህ ለሩብ ኪሎ ቢሆን ነው ፍሬው የበርበሬው ፍሬ እና ለሱ የሚበቃኝን ያክል ነው። በተለምዶ ያው ብዙ ጊዜ እንትን አንልም አይደለ፣ ልኬቱን እንደምንለካው አድርገን ነው። እንደዚሁ ቆንጠር ቆንጠር አድርጋችሁ ትንሽ ትንሽ አድርጋችሁ ብትጨምሩበት ያው ቆንጆ ነው የሚሆነው እና በዚህ ልኬትም እንደዚህ አይታችሁ በአይንም በግምት መስራት ይቻላል። አሁን ወደ ስራው እንገባለን። አሁን ፍሬያችን ላይ እነዚህን ጠቅላላ እንጨምራቸውና እናዋህዳቸዋለን። እዚሁ ጋር እያለ ነው የምንቀላቅለው አይደለ። አሁን ቅይጥ እናደርጋቸዋለን። ያው እንደዚህ ቄጥቄጥ አድርጌዋለሁ። ያው ሲፈጭም ይቀያየጣል፣ ግን ከዚሁ ጋር ደግሞ ቀይጠን ስንፈጨው ቆንጆ ነው የሚሆነው። በጣም የሚጣፍጥ ነው። አሁን እንፈጨዋለን። አሁን እዚህ ጋር መፍጫዬን አዘጋጅቻለሁ። ባለፈው ሚጥሚጣ የፈጨሁበት መፍጫ ነው እና እሱ ላይ አሁን ቀስ እያለን እንጨምርበታለን። በጣም የኔ አነስ ያለ ስለሆነ አንድ ጊዜ ይከትልኛል። በጣም ነው የሚጣፍጠው። ቆንጆ ነው ይሄ። አሁን ለትኩስ እንጀራ፣ ጥሬ ስጋ አንዳንድ ጊዜ ስንበላ ደግሞ እንደዚሁ ጥሬ ስጋ ለሚወድ ሰው ማለት ነው። ለእሱ አሁን በቅቤ ተደርጎ ተለውሶ ቢበላበት አነባበሮ አሁን ስንጋግር በዚህ ለውሰን ብንቀባው በጣም ነው የሚጣፍጠው። እና አነባበሮም ከዚህ በፊት ቆንጆ ቆንጆ አነባበሮች ጋግሬ ያለሁና አነባበሩንም ካላያችሁ ገብታችሁ ይውልኝ። በጣም ቆንጆ ቆንጆ አነባበሮ ጋግሬ ያለው። አሁን ይሄንን እንፈጨዋለን ማለት ነው። ትንሽ ድምፁ ስለሚረብሽ ፈጭቼው እመለሳለሁ። ይኸው ተመልካቾቼ እንደዚህ
ቆንጆ ሆኖ እየተፈጨ ነው። በጣም ነው የሚጣፍጠው። ሽታው ራሱ አሁን በጣም ደስ ይላል። ትንሽ ግን ብፈጨው ደግሞ ትንሽ ስለሚቀረው ትንሽ አንድ ጊዜ ደገም አድርገዋለሁ። ድምፁ ትንሽ ስለሚረብሽ ነው። እንደዚህ ነው ድምፁ፣ እንዲህ ስለሆነብኝ ነው ድምፁና ፈጭቼው መለሳለሁ። ያው ተመልካቾች ቆንጆ ሆኖ እንደዚህ ቆንጆ ሆኗል። አሁን ቆንጆ አድርጌ ደግሞ ነፈዋለሁ። መነፋት አለበት፣ ያው ከውስጡ ያለው ነገር ያልደቀቀው ፓርት እንዲወጣለት ማለት ነው። አሁን እዚህ ላይ አድርጌዋለሁ። አሁን እዚህ ላይ ቆንጆ አድርገን እነፈዋለን ማለት ነው። ይኸው እንደዚህ በጣም ትንሽ ነው የወጣው። ይሄንን ወይ በርበሬ ውስጥ የምናዘጋጀው በርበሬ ውስጥም መልሰን ብንጨምረውም ቅመም ነው የሚሆነው። ምንም ብዙ ያው ፍሬም ስላለው የበርበሬው ለበርበሬ ውስጥም መክተት እንችላለን። ከዚህ በኋላ አሁን ምንም አድርጌ አልነፋውም ማለት ነው። ቆንጆ ሆኖ ይኸውላችሁ እንደዚህ ደቆ ወጥቷል ማለት ነው። በጣም ቆንጆ ነው ይሄን። አሁን ለትኩስ እንጀራ ለተለያየ ነገር አሁን ቅድም እንደነገርኳችሁ ጥሬ ስጋ እንኳን ስንበላ በቅቤ ለውሰን በዚህ ብንበላ ሚጥሚጣ ማለት ነው። በቃ በጣም ደስ የሚል ቃና ነው ያለው። በጣም ትወዱታላችሁ። እስቲ ቃል አድርጌ ደግሞ ይዤው ልመለስ። አሁን እንደዚህ አይነት እቃ አዘጋጅተን ማድረጊያ፣ እሱ ውስጥ ያው ትንፋሽ የማያስወጣ ያው ቅመሙ ቃናው እንዳይሄድብን እንደዚህ አድርገን ደግሞ በእንደዚህ አይነት እቃ ውስጥ ደግሞ እንደዚህ እያደርገን ከተን ስንፈልግ እንደዚህ እያደረገን ብንጠቀመው በቃ ሚጥሚጣ ማለት ነው። በጣም ነው ደስ የሚለው ቃናው ራሱ በጣም ነው የምትወዱት። እንዳልኳችሁ ከፈለጋችሁ ትንሽ የመከለሻ ቅመም ትንሽ ሲፈጭ ብትጨምሩበትም እንደ ባለፈው ሚጥሚጣው እንደተወቀጠው በጣም ቆንጆ ነው። ሚጥሚጣውንም ደግሞ ያላያችሁ ሰዎች ደግሞ ገብታችሁ ብታዩት በጣም ቆንጆ ሚጥሚጣ ነው፣ ትወዱታላችሁ። ቆንጆ የሚጥሚጣ አይነት ነው። እስቲ አዘጋጅታችሁ እሱንም ደግሞ እዩት፣ ገብታችሁም ደግሞ ተመልከቱት። ሊንኩን አስቀምጥላችኋለሁ። ይኸው እንደዚህ አድርገን ደግሞ ይኸው እንደዚህ አድርገን ብናስቀምጠው ቆንጆ ነው የሚሆነው። እንዲህ ክዳን ባለው ነገር ላይ እንደዚህ ከድነን ስንፈልግ እንደዚህ ብንጠቀምበት በጣም ቆንጆ ነው እና እንደዚህ አድርጋችሁ ደግሞ አዘጋጁ ላለው። እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ ከልቤ የማመሰግነው፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምመጣ ድረስ ደግሞ ሰላም ሁኑልኝ። ቻው።